ቤተሰብ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ ቤተሰቦቼ። እንግዲህ ጨረቃዎች ቅመማ ኢንስታግራም ላይም በኢትዮጵያም በኢትዮፕ ቻናሏም የሚያማምሩ ፒክቸሮች እንደምታያቸው ፏ ብትን ብለው ፖስት አድርገው ነበረ። አቤት አቤት ምሽት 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 ተብለናል ቤተሰብ። ምሽት በሀይሚ ቤት ጠብቁ ተብለናል። እንዴት አባቱ እንደሚያምሩ ማለት ነው። እንደሚያምሩ በነገራችን ላይ ፍቅርን በተግባር እያሳዩ ያሉ ልጆች ናቸው። ሰምታችኋል። ከምሬ ነው። ትናንትም ተናግሬዋለሁ። የሀይሚና የብሩኬ ፍቅር ለይሶ ብቻ ሳይሆን እውነት ለመናገር ሪል ፍቅራቸው እየወጣ ነው እና በጣም በቃ ደስ የሚሉ ጥንዶች እየሆኑ ነው። በቃ ምን ብዬ ልንገራችሁ ማለት ነው። እና ለማንኛውም ያው ብዙዎቻችሁ ኢንስታግራም ላይ በውስጣችሁ የመሰላችሁን ማለት የሚሰማችሁን ስሜት እየጻፋችሁ እንዲሁም ደግሞ በሙዚቃ ሼር እያደረጉላቸው እነሱም ደግሞ ወደ ኋላ ሳይሉ ግትር ብለው ማለት ነው ወደ ራሳቸው ፔጅ ሼር እያደረጉ ነው እንትን ያሉት ማለት ነው። እና እንዴት አባታቸው እንደሚያምሩ ወይኔ ያስተቃቀፍ እናንተ ያው ዘና ፈታ እንዳሉ እያሉ እንደሆነ እናውቃለን። ያው ግምጃ የማብራ ዘና ፈታ እያለች ነው። እውነት ለመናገር በጣም ደስ ይላል። ትናንትናም የቲክቶክ ቪዲዮ ሰርተዋል። ሲቀጥል ደግሞ ሀይሚ ስቶሪ ላይ ያደረገችውን ነገር አይታችኋል። ቤተሰብ መኪና ውስጡ ነው እጅ ለእጅ ተያይዘው ወይኔ እናንተ። እኔ ግን ሳስበው አሁን ላይ በቃ በቅርቡ ሀይሚ የአራቱ ልጆች እናት ልትሆን ነው ይመስለኛል ማለት ነው። ይመስለኛል ቤተሰቦቼ በቃ ህልም ማለት የወይም ምኞት ምናምን ምኞት ሁኖ አይቀርም ታያላችሁ ማለት ነው። ሰምታችኋል። እና ፕራንክ ሆኖ አይቀርም። ምኞታቸው አንድ ቀን ይሳካል እርግጠኛ ነኝ። ስቶሪ ላይ እየለቀቀችውንም ቪዲዮ አይታችኋል። እጃቸውን ተያይዘው እንዲሁም ደግሞ ብሩኬ እየበላ የብሩኬ ግን በነገራችን ላይ ሚፍታህ ነበር የመሰለኝ። ሚፍታህም ሂዷል ቤተሰቦች፣ ሚፍታህም ሂዷል አይደለ? በጃኬቱ ነው ብሩኬ መሆኑን ያወቁት ማለት ነው። እና በጣም ደስ የሚል ፌስ ነበረ ያደረገችለት። ብቻ ግን ዘና ፈታ ብለው እሱም ደስተኛ እሷም ደስተኛ ሆነው ነው ያሉት። ቤተሰብ እንደው አደራችሁን በመሀል እንደው አንዳንድ ምቀኞች እንዳትገቡባቸው ማለት ነው። አንዳንዴ መቼም እንደዚህ ፍቅር ስናይ ቅጥል የሚያደርገን አለን አይደለ? እንደው እነዛ አይነቶቹ አርቅላቸው ነው የሚባለው አይደለም? አንዳንዴ በሚዲያ የምናየው ነገር እንትን አይልም። እነሱን ደግሞ በሚዲያ ስለምናውቃቸው ታያላችሁ ማለት ነው። እና ለማንኛውም ግን በጥቅሉ በጣም ደስ የሚል ሪል ላይፍ እያሳለፉ ነው ያሉት ሀይሚና ብሩኬ ማለት ነው። እና ዛሬ በቅመሟ ቤት ፏ ብትን ብለው ይመጡልናል እንደምታዩቸው እንጠብቃለን ማለት ነው። ብዙ እህቶቼ ብዙ ነገር እያላችሁ ኢንስታግራም ሼር እያደረጋችሁ ነው። መልካም ምኞትም አለ። በቃ የሚታየውን ነገር ነው ሪል እየተናገሩ ያሉት እና ትክክለኛ ነገር ስለሆነ እነሱም ሼር እናመሰግናለን። በጣም ቴንኪው እያሉ ሼር እያደረጉ ነው። ይመቻችሁ፣ ፈታ በሉልን፣ ተሎ እንዳትመለሱ ማለት ነው። ሰምታችኋል። እና እንወዳችኋለን። በፍቅር ኑሩልን፣ አርጁልን። ሌላ ምንም አልልም እኔ በነገራችን ላይ በፍቅር አርጁልን። በቃ በፍቅር ማርጀት ትልቅ እድል፣ ትልቅ ጸጋ ነው፣ ትልቅ መታደል ነው አይደለ? እና ለዛ ነገር ያብቃችሁ። ወልዳችሁ የልጅ አይታችሁ ብዙ ነገር አለ ብቻ ለዛ ያብቃችሁ። ምን ይባላል ቤተሰብ። ምሽት እንጠብቃለን። እስከዛ ግን መልካም ቆይታ። ወዳችኋለሁ ቤተሰቦቼ። ባይ ባይ።